ለመስቴ ብያለው የፍቅር ሚኒስትር የተበደሉትን ይረሳሉ የሚል ጥያቄ ዛሬ እናነሳለን መሴም በምድር ታሪክ መሴ ስናጠና በዳይና ተበዳይ ሁሌ አለ የማይቀሩ ሁለት ነገሮች ናቸው እንደ በዳሪና ተበዳሪ ሁሌ ይሄ ተያይዞ የሚሄዱ ጭለማና ብርሃን እንደዚህ የምትለው እንዳለ ሁሉ በዳይና ተበዳይ እንደሱ እኮ ባይኖር በደል ባይኖር ሸፍጥ ባይኖር በዳይ ሲኖር ተበዳይ ያላት ሸፍጥ ሲሆን ምንድን ነው ያኛው ሲሆን ተቃራኒ የሚሆነው ባይኖር ይሄ የፍት ተቋማት አይጨናነቁም ነበር የፍት ተቋማት እኮ የሚያስፈልጉት በዳይ ስላለ ነው ወሳጅ ነጣቂ ቀማኛ ወይም ሀይል አስገድዶ በርካታ ነገሮችን የሚፈጽም የሚያጭበረ በዳይ አለ ተበዳይ ደግሞ ፍትህ ፍለጋ አቤት ይላል ሰዎች የራሳቸውን ፍትህ ለመውሰድ እርምጃ ቢወስዱ የፍትህ ተቋሞች እኳ አያስፈልጉም ኤልሲ ገንዘብ ይወስደዋለች ሰራላት አለው ብለህ መሳሪያ ይዘ የምጠብቅ ከሆነ ይሄ የፍርድ ተቋም አንቀጽ ጠቅሰህ በፍትሀ ወይም ወንጀል ችሎት ላይ ይረፍ ብለህ የምትከራከርበት አግባብ የለም ስለዚህ ነው ህግ ያስፈልገውና በዳይ ሲኖር ተበዳይ አለ ይሄ ነው የፍርድ ተቋማትንም አጨናንቆ ይዘው ው ተቃርኖ ነው ህይወት በራሱ የተቃርኖ ውጤት ነው ሁልጊዜ ብንስቅ ኖሮ ምናልባት የመሳቀም ጥቅምም ላናገኘው ላናውቀው እንችል ነበረ ለምን ማልቀስ የሀዘን ምልክት አድርገን ስለምንወስደው ማለት ነው እና ሰው ይስቃልም ያለቅሳልም ይበድላልም ይበደላል መሴ ቦታ እንቀያየራለን አውቀንም ሳናውቅም የሚበድሉ የተወሰኑ ግሩፖች ወይ ደግሞ የተወሰነ እድሜ ያላቸው ሰዎች ወይ ከሆነ ቦታ የመጡ ሰዎች ሁሉ አይደሉም ሁላችንም ቦታችን ይቀያየራል አውቀንም ሳናቅም የበደል ሰዎች ጸሎታችንም አንዱ ያ ነው የበደል ሰዎች አሉ የበደሉንም ሰዎች ይኖራሉ ና ተቃርኖ አለ ከመሳቅ ከማልቀስ ጀምረን በመውጣት ካለ መውረድ አለ ልክ እንደዛ ሁሉ አሁን የተፈጥሮውን በራሱ እርኮ ካየ ነው ተቃርነዋለሁ መሲለት ያለመሄዳ አይደለም ደግሞ ተራራ አለ በዛ በለውጡ መሀል ውበት አለ ተራራ ወደ ላይ ከፍታው የሚሰጠንን የሆነ ጥቅም የምናውቀው እዛ መሬቱ ላይ ወይ ደግሞ ሜዳማው ነገር ላይ ስናጣው ነው ስለዚህ ተቃርኖ መኖሩ በራሱ ህይወትንም መልካም የሚያደርገው ነው እና እንዳልከው ተያይዞ የሰው ልጅ ተፈጥሮ በሁለት የተለያዩ ነገሮች የተገነባ ስለሆነ ያንን ነገር ወደ መሀል የሚያመጡ ደግሞ ተቋማት አሉ አሁን ያልከው የፍት ተቋማት በበዳይ ና በተበዳይ መሀል ሆኖ ያንን ለማስተካከል ልክ ወደ መሀል ለማምጣት ማለት ነው አንዳንዴ ጽንፍም እንዳይወጣ አንዱ በዳይና ሌላው ተበዳይም እንዳይሆን መሀል ን የሚያስታርቁ ተቋማትንም አሁን ምድር ላይ አንዱ የሚሰሩበት ምክንያት ይመስለኛል እና ጠቅላለ ተቃርኖ ነው አኗኗራችን በራሱ ልሲ ግን በጣም በጣም ነው በሚገባ ደስ በሚል ምክንያቱ ይሄ ነው ውበት የሚሆነው ያልሽው ነገር ምክንያቱም ሁልጊዜ ደስታ መሳቅ ራሱ እኮ አንዳንዴ እንትን ያደርግሻል የደስታን የሳቅን ጥቅም ከሱ ጀርባ ያለው የሚያበሳጩት ነገሮች ናቸው የበልጥ አጉልተሽ እንደምታወጫቸው የሚያደርጉት የብርሃንን ጥቅም ቁጭ ለማ ነው እንዲናቀው የሚያደርገን እና በጣም ትክክል ነው ተቃርኖች የህይወትን ጣፋጭ አደርጋሉ ኬሚስትሪውም እሱ ይመስለኛል እንዲያውም ለማንኛውም የተበደሉትን ይረሳሉ እያል በዳይና ተበዳይ እያል ነበረ ሲማየ እውነት ነው መስ እንግዲህ የምድራችን ታሪክ ይህንን ያሳየናል በዳይና ተበዳይ አለ በሰዎች መካከልም በሀገራት መካከል መሴ በዳይና ተበዳይ የሆኑ ሀገራቶችም አሉ አንዳንድ ጊዜ አንዳንድ ሀገራት በችግር ውስጥ ሲወድቁ ጎሽ የሚሏቸው ከጎናቸው ነው አሉ ሌላው ደግሞ በደል የሚፈጽሙባቸዋሉ ለምሳሌ ሶሪያ ዙሪያ የነበሩ ሀገራት የረዷት ያገዟት ይህንን ችግር እንድትወጡ እንድትወጣ ያገዟት በዛው በኩል ደግሞ ችግሯን ደግሞ ያወሳሰቡ ጎረቤቶች አሉ አትመስል እና እነዚህ እንግዲህ በዳይና ተበዳይ የሰዋዊ ባህሪ ያለው ከዚህ ባለፈም ደግሞ የህይወትን የመኖርን ጥፍጥናና ጣም የሚታይበት ነው ቅድም መስ አንድ ነገር አንስተ ነበረ ብርሃንና ጨለማ ራሱ አሁን የብርሃንን ሀያልነት ለማወቅ ጨለማው ላይ መብራት አለበት ካልሆነም ይሄ ብርሃኑ ካልመጣ አይታወቅም የብርሃን ውሃ እያልነት ግን መሴ ቅድም ደግሞ ጠዋት ብስራት ማለዳ ላይ አንድ ጽሁፍ እያነበብኩኝ ምን ይላል በ መቶ የፀሐዩ ጊዜ ረዝማል ይላል ትንቢት ነው እና በአባ ቫንጋ የምትባል አንድ ተንባ ያለች ይ አዲስ ዓመት ሲመጣ ተተነብ ያለች እቺ ሴት ና ያኔ ሰው የሚሰራው አርቴፊሻል ብዙ መብራቶች ስለሚኖሩ መምሸቱ አይታወቅም አለች አርቴፊሻል ፀሐይ ይሰራል ነጭ ጭለማ ይደበቃል ጭለማ ይደበቃል ቢመጣም ኃይሉ ይሸፈናል ማለት ነው ከዛ በኋላ ይሄ አርቲፊሻል ነው ወይስ መቼ ነው በሁለት ሺ አንድ መቶ እንደማንደርሳው ካኮ ነው ወይ በባባንጋ ከዛ ያኔ መሴ ያኔ ራሱ ግን ምን ይሆናል አሁን አርቴፊሻሉና የተፈጥሮ ፀሀይ ይሄ ራሱ ልዩነት ግን አለው መሲም ለምሳሌ የአርቲፊሻሉ ዛሬ አይወጣም ምክንያቱም ትንሽ ሀይል ስላነሰን ይቅርታ ተብሎ ይጠየቅበታል በሃይድሮ ኤሌክትሪክ ፓወር ከሆነ የዋ ጥረት አለ ስለዚህ ዛሬ አይወጣም ይባላል ልክ ኮ ወጣም የሚገርም ነገር ነው ይሄ አርቲፊሻል ስዊትነር የሚሉትን ስኳር ታቋለ ተፈጥሮ ስኳርና ማጣፈጫው የተፈጥሮ ጨውና ተቆፍሮ የሚወጣው እና እንደገና ደግሞ ተፈጥሮ ይሄ ምንም ችግር የሌለው ግን የጨውን ጣም የሚሰጥ ፀሐይም በዚህ ደረጃ የተፈጥሮዋ ፀሐይ እሷና ሰዎች ወደ ላይ አውጥተው ልክ እንዳንፖል የሰቀሉት ሌላ ብራንና ሪሊ አንዳንድ ጊዜ ሰዎች አዎ ይሁን የሚችልበት ነገር አለ ቅድም ጠዋትም ስትል ሰምቻለው ማለዳ ፕሮግራም ስትመራ በዚህ አመሰግናለሁ ከጠዋት ጀምረህ እዚህ ስላለ ምክንያቱም አይረን ሌዲ አይረን ማን እኔ መቼም በእናንተ ወጣቶች ተከብቤ እድሜን ማለመልሞ በናንተ ነውና ነው ታዲያ ጠዋት ፕሮግራምን ስትሰራ ምንድን የሰማሁት ሰዎች የመኖሪያ እድሜያቸው ወደ መቶ እየረዘመ ነው ይሄ ለምን እንደሆን ታቃለ አሁን ድሮ አይቻልም የሚባል ቆይ እንደ ወባ አይነት ተላላፊ በሽታ ነው በአፍሪካ የመጀመሪያ ገዳይ ተብሎ ወባ ናት አሁን የወባ መሰራጫ የነበሩ እነ ረግረግ ቦታዎች እየተደፈኑ እንደ ክሎሮኪን አይነት መድኃኒቶች ደግሞ ለቀድሞ ለመከላከያ ብትነድፍህም ወደ ውስጥ ደግሞ እንቁላሏ እንዳይሰራጭ ለማድረግ እነ ሁሉ እየተሰሩ ነው የልብ የኩላሊት የሳምባ ንቅለ ተከላ እንዴ ማት ነገር እኮ እየተነቀለ ከጸጉር ጥቃቅን ቀዳዳ እስከ ትልልቆቹ ድረስ እኮ እየተነቀለ እየተተካ እንዲያውም አንድ አሁን እኮ በቅርብ የአሳማ ልብ ሁሉ ተወስዶ ለሰው ይሆናል ወይ እየተሞከረ ነው የአይን ኮንታክት ሌንሶች እየተወሰዱ ነው ሶ ስምን ተፈጥሮዊ ነገሮቹ ሲያበቁ ለሌላ የሚያቀብልበት እንደ ዱላ ቅብብል አይነት ነገሮች እየተጀመሩ አይታከሙም የተባሉ የኩላሊት ነገሮች እስቲ ጥያቄ ልጠይቃቸው ኩላሊት ንቅ ለተከላ ምንድን ነው እንዴት ነው የሚደረገው እኔ ቆይ አላፏጣችሁ ምክንያቱም ሳታስቡት ስጠይቃችሁ ኩላሊት ንቅ ለተከላ ምንደሆን ታስታውሳላችሁ ኩላሊት እኮ ተነቅሎ ሌላ ኩላሊት እኮ አደለም የሚተካው ታቃለ ይሄኛው የነበረው እኮ የተበላሸው እኮ አይነቀልም ከጎኑ ነው የሚተከለው ሌላ የሚሠራ በጣም የሚገርምንም ባይዘወይ ከዚህ በዚህ ፕሮግራም አካባቢ ላይ ከሰዎች ጋር የምንወያይ ነበርና ኩላሊት ንቅለ ተከላ ንቅለ ተከላ ማለት ነቅለህ መትከል ነው ፊውዙን ነቅለህ ሌላ የማይሰራውን ፊውዝ ነቅለህ መብራቱን ያጠፋውን ፊውዝ የሚበራውን ፊውዝ መትከል ነው አደለም በኩላሊት ግን የተበላሽ ወይ ታሟል ደክሟል ፌል አደረገ ምትለውን ኩላሊት አትነቅለውም እሱ ይቀመጣል ከጎኑ ግን የሚሰራ ተረተኛል ይህ ባለሙያዎችም ስለሚያዳምጡት የበለጠ ደግሞ ተጨማሪ ማስፋፊያ ተጨማሪ ማዳበሪያ ሊሰጡን ይችላሉ ኩላሊት ንቅለተከላ ሲባል ብዙ ጊዜ ሁላችን ለምናስብ ልክ ያን ኦርጋን ከዛ ቦታ ላይ ከበህ ነቅለህ ሌላ ኦርጋን ሳይሆን ካጠገቡ ላይ አድርገህ እንዲሰራ የተበላሸውን ጥለህ በአዲሱ ፖምፔታ እንዲሰራ የማድረግ ጥበብ ነው ያለው ለማንኛውም ግን ይህንን እንደው በጨዋታ ጨዋታ እያነሳን ሁልጊዜ እየተማማርን እንድንሄድበት ለማስቻል ያለው ግን አሁን አይቻሉም ተብሎ ድሮ የነበሩ ኢቭን አንደኛ ሁለተኛ ደረጃ ላይ ያሉ የካንሰር በሽታዎች ሁሉ እየታከሙ መምጣት እየቻሉ ለአይን ለልብ ለጉበት ተከላዎች እየመጡ መጡ መኪና አስር ዓመት ካገለገለ በኋላ እኮ ልጣለው አትልም ምንድን ነው ቸርኬው ነው ምንድን ነው ብሬክ ይሄ ፍሬኑ አይሊዝ ብሏል ዲስኩ ወይ ይለጠፍበታል ወይ አዲስ አውጥተት ስትቀይርለት ሌላ አስር ዓመት ይሄዳል ሰውም እንዲህ የሆነ ወደ መቶ ዓመት ይሞላል ስትል እያሰብኩት ነበረ ና በርካታ ነገሮች ይሄዳሉ ኩላሊትን ጨምሮ ሰዎች በቀላሉ ይሞቱባቸው የነበሩት እየታከሙ እንደ ስኳር አይነት ህመሞች ውስብስብ ነገር አሁን ስኳር በጣም እንደ ቀላል የምናየው ግን በኩላሊት ላይ በፕሬር ልብ ላይ አይን ላይ ሳይቀር አደጋ የሚያመጣ ነው ይሉታል ግን ህክምናውን ደግሞ ፕሮፐር መድኃኒቶች መጥተዋል እሱን በትክክል ሐኪሞች ባሉት መጠረት ከተሄደም ሚንም እንደ መደበኛ እንትን ይሆናል የሚሏቸው ነገሮች አሉና መቶ ዓመት የምንኖረው በጥንቃቄ እየታገዝ ነው ስፔር ለሰው እየመጣለት ነው ታሪፍ ነው መ የዚህ የሰው ልጅ ተፈጥሮን ለማስገበር ተፈጥሮን ለማሸነፍ እንደ ጣደ ነው እኮ ይኖረው አሁን ክብሪት ከመሰራቱ በፊት ድንጋይን በሰበቃ በፍሪክሽን ያንን እያጋጨ ነበረ ብርሃን ለመፍጠር እሳት ለመፍጠር የሚሞክረው ከዛ በኋላ ደግሞ ለቤቱ ብርሃንም እንዲኖር በተለያየ ነገር አድርጎ እሳት ያቀጣጥላል ጨለማውን በብርሃን እንትን ለማለት ማለት ነው ከዛ በኋላ ሂደቱ የቴክኖሎጂ እድገቱ በራሱ የተለያዩ ነገሮችን እያመጣ ነው ግን ደግሞ ይሄ ሄዶ ሄዶ የት ይደርሳል የሚል ደግሞ በደስታ የሚጓጉ እንዳሉ ሁሉ ደግሞ ጭንቀትም የሚለቅባቸዋሉ ከኛ በኋላ የሚመጣ ሁለተኛ ሶስተኛው ትውልድ አርቲፊሻል በሆነ አለም ውስጥ ጣም በሌለው አለም ውስጥ ሊኖር ነው ወይ ብለው የሚጠይቁ ሰዎች አሉ አሁን ከተሞች አካባቢ ላይ ካየን ጨለማ የሆኑ አካባቢዎች አሉ ከመንደራችንን እንኳን ብናይ ሙሉ ብርሃን ያለባቸው ደግሞ አካባቢዎች አሉ ለይታችን የሚያምሩ ነገር ግን የቀንና የሌሊት ብርሃን ተፈጥሮን በራሱ የሚሽሩ መሆናቸው ደግሞ የጎንዮስ ችግርም አለው አሁን የጨለማው ጊዜ በጣም አነስተኛ የሆነባቸው ሀገራት ላይ ኮን ቅርፍ ችግር አለባቸው ይሄ ሰውነት በራሱ ካርዲያን ሪትም የሚባል አቆጣጠር አለሁ የሚተኛበት ልክ ደንገዝገዝ ሲል ነው አሁን የመተኛ ሰዓት ነው ብሎ ወደ እንቅልፍ የሚጫጫንን አእምሯችን ተፈጥሯችን የሚያውቀው ማለት ነው ብርሃኑ በጣም እየረዘመ በሄደ ቁጥር ከተፈጥሯችን ጋር የሚጋጭ ነገርም እየሆነ ሊሄድ ይችላል እንደውም ከተሞች በጣም በብርሃን በተሞሉ ቁጥር አንጸባራቂ መስታወቶች በኖሩ ቁጥር እኮ ወፎችም እየተጋጩ እየወደቁ ነው መ ሰማይ ስለሚመስላቸው እና ተፈጥሮን የሚጻረር ነገር እየሆነ ነው ና አሁን የዚህ በትንቢት እንደተባለው አርቲፊሻል በአርቲፊሻል ዝናብ እየዘነበ ነው እንደውም ቁልፉ ማን ነው የሚነካከው ይባላል እ በቃ ተሳስቶ እየነኩት ነው አይነት ጫውታዎችን እየመጡ ነው ና አለሰቱ ሲዘ አለሰቱ እንዲህ አይነት ነገሮችን የሰው ልጅ እያደረገ ሀያራት ሰዓት ጸሀይ ከሆነ እንግዲህ አስበው ምን አይነት አኗኗር ነው የሚኖረው አሁን ላይ ስናስበው ከተማው ራሱ ብርሃኑ ጸሀይ ነው ይባላል አሁን አውሮፕላን ላይ ሆነን እንኳን ወይኔ አዲስ አበባ እንዲህ በሆነች እንላለን ነው የሚመስለው ምሽቱ በራሱ በብርሃን ተጥለቅልቁ ወደ እኛ ሀገር ደግሞ ከላይ ሆነን ስናያት አዲስ አበባ ስንደርስ ጭልጭል የሚል ነገር የብርሃኑን መጠን አነስ ይላል እንወደዋለን በብርሃን መጥለቅለቃችንን ግን በስቶ የሰው ልጅ ሁሉ ተፈጥሮን ከተቆጣጠረ ምን ሊሆን ይችላል ምናልባት አንዳንዶች የራሳቸውን ከተማ እኛ አርቴፊሻል ጸሀይ አንፈልግም በተፈጥሮ ነው የምንመራው የሚሉ ኦርጋኒክ አሁን እኮ ሰው በተፈጥሮ ቶሎ የደረሰ እህልና ስጋ እንበላም ኦርጋኒክ ነው እያለ ብዙ ብር እየከፈለ ነው ለምን ሞክሮ አየው በፊት እኮ ፋብሪካ ቶሎ ፕሮሰስ ተደርጎ የመጣ ነገር ይህ ኦርጋኒኩን እስክንጠብቅ ድረስ እስክንቆፍር እስክናደርግ ለምን እንጠብቃለን ብሎ ተደስቶ ነበረ ግን ይሄኛውን ደግሞ የጎንዮሽ ነገር ሲያቅ ብዙ ዋጋ ከፍሎ እንደገና ወደ ተፈጥሮ እየተመለሰን ያለውና ሁሉ ነገር በጣም ልቅ የሆነ ሲሄድ ተፈጥሮን ካሸነፍን በኋላ ምን ይመጣል የሚለው በጣም ያሳስባል ና ጨለማ ውስጥም ያለው ውበትእንዲሁም ለአሶችም ፍሩ ሰውኮ ወደ ጨረቃም ወደ ባህር ውስጥም እየገባ ምክንያቱም አንደኛ በርካታ ህዝብ አሁን ስምንት ቢሊየን ህዝብ ሞልቷል ስምንት ሞላ ህንድ የቻይናን ቦታ በዚህ በ 2023 ትረከባለች ተብሎ ይታስባል እንግዲህ ስምንት ቢሊየን ህዝብ አሁን የመኖሪያ ቦታዎች ጥበት እየመጡ ከተማዎች እየተጨናነቁ ነው የሚመጡት ስለዚህ ወዴት ነው አሁን መጀመሪያ ድሮ አዲስ አበባ ኮ ቪላ ቤቶች ነው ፎቅ እኳ አይታወቅም አሁን ኮንዲሚኒየሞች መጡ ምክንያቱም ጥበቶችን ለማቃለል ኢኮኖሚካል ቦታ አያያዝና አናኗር መጣ ወደፊት ደግሞ እነኝህም ቦታዎች ሲያልኩ አንድ ወደ ታች ወደ ባህር ውስጥ ሁለት ወደ ላይ ወደ ጨረቃ ነው የሚኬደው ና አሶች ነው አሁን መስጋት ያለባቸው በእውነት ዘለቄታዊ አሰማማኝ ነገር ሻርክን ነበር የሚፈሩት አሁን ሲማን ነው የሚፈራ እውነት ነው መሴ እንዲያውም እዚህ ላይ አንድ ነጥብ ለመጨመር መስል በአመት ውስጥ በሻርክ የተገደለ ሰው አስራ ሁለት ነበር አሜሪካ ሁለት ሺ ሀያ ላይ በሰው ግን የተገደለው ሻርክ 256 ነው እና ሻርክ ሰውን ቢፈራ ላይገርም ይችላል መስሪሁን እንዳልከውና አለም ደግሞ መሴም ይሄ ወደዚህ አይነት ቴክኖሎጂዎች እየገባች አንድ ያለችበት ችግር ቅድም እንዳልከው ሁሉ ነገር እያነሰ ነው እያነሰ ነው አሁን የሚመጣው ትውልድ የሚያገኘው ነገር ስለሌለም ይሄ ፀሐዩ መፈብረኩ ቻይናውን ጀምራለች መሴ አርቴፍሻል ጨረቃን እና ቀንም ማታም መሰራት አለበት ስራ ግዴታ መሰራት አለበት መሮጥ አለበት ያለው ነገር በጣም ትንሽ የህዝብ ቁጥሩ ደግሞ በፍጥነት እየጨመረ ነው እንደዛ ስለሆነ መጣበቡ ስለማይቀር አይምሯቸውን ማሳረፍ አይፈልጉ በርካታ ሀገራት ለምሳሌ ለንደን እና ፓሪስ በምድር አይገናኙ በምድር ውስጥ ወይ በአውሮፕላን ወይ በምድር ውስጥ በባህር ውስጥ ሶሪ ባቡር ነው የሚገናኙት አሁን በባህር ውስጥ ባቡር አለ እያለፈ ነው ለምን ደግሞ በአቅራቢያው ሲጃራ ማንጎ ምናምን የሚሸጡ ሱቆች ቢኖሩለስ ባህር ውስጥ ዩ ከዛስ መኖሪያ ደግሞ ይጀመራል ገብቷል ቡና ቤቶች ይቋቋማሉ አንታ አለ ድራፍት ስለማት ይሰራ እንግያል ሄዳለንእነት አሁን ይሄ መስ ሌላ መጥቀት ነው ያመጣው ደረጃውን ከ ጭንቅላቴን ኮ ማንም አልተጠቀምበትም ብን የባቡሩ ሲገርመን ሲንጋፖር ውስጥ ሬስቶራንት ውስጥ ተከፍቷል ከዛ እየተስፋፋ በጣም ቅንጡ ዘመን የሚባሉ የባህር ቤት ውስጥ ቅንጡ ከሚሆን ባህር ሰፊ ስለሆነ ኮንዶሚኒየም ነው ባህር ውስጥ መስራት ያለበት ሀያ ሰማኒያ እዛ ይሰራ ይባላል ስለዚህ ኑሯቸው ደግሞ መካከለኛ ለሆኑ ገቢዎች መሬት ላይ ሊባል ይመጣል ማለት ነው ዋነኞቹ ታች ይወርዱና አሁን ጨዋታ ከሻርክና ከዶልፊን ጋር ነው ለዶልፊን ነው እህል ምትበት ነው እዚህ ለእርግብ አየር ላይ እዛ ከዶልፊን ጋር ነው የምትጫዋተው ደግሞ ዶልፊን ቅን ነው ይረዳናል አንዴ ህንድ ውስጥ ዞኖች ተቆጥተው ከሰዎች ጋር ግጥሚያ ገብተው ነበር ጦርነቱ የመኖሪያ አካባቢያችን አፈናቀሉን ሰዎች ብለው ዞኖች በጣም ቂመኞች ናቸው ጊዜ እየጠበቁ ተደራጅተው መጥተው ያጠቃሉ ሰዎችን ሰዎችም እንደዛው ምላሽ ከዛ በኋላ ይሄ ጨዋታ ደግሞ ወደ ሻርኮች ይቀየራል ማለት ነው ሻርቆች የማያውቁትን ከበደልም ብለው ወጥተው ሰው ላይ እንግዲህ የማያውቁት በደል ከዚህ በፊት የማያውቁትን ማጥቃትን ይለማመዳሉ አሁን ሰው አደራ ጅብ እንዶ ማታ ከመሸ ትላለ ወይም እንደዚህ ያስቸግራቸዋል ጅብ አለ አንበሳ አለ የዱራውሬ ብቻ በማታ ሰው ይቸገራል ስለዚህ ራሳችሁ ሁለት ሆናችሁ ወይ ምናምን ነው በባህር ውስጥ ስትኖር ደግሞ እንዳልከው ሻርክ እንዳይመጣባችሁ ሻርክ የሚተኛበትን ሰዓት ታጠናለ በአጠገቡ ስታልፍምካለኩትኳይነካ ይባላል ይሄ ሰፈር ጅብ ነው ይ እኮ ዝም ብሎ ነው ታይተ እኮ ነው የምታልፈው ምንም አይልህም ካለኩት ይባላል የማሰው ሁለት ያው እግርም ጉትቶ ይዞ እንደሚሄዱሉ ሻርክንም እንደዛ የታላምዳለ ና አሁን ቅድም ያነሳ ነው ኤልሲምሴ ማሚያነት ይሄ ሪሶርስ የምድር እውነተኛው በተፈጥሮ ይበቅሉ የነበሩ ነገሮች ያድጉ የነበሩ ወተቱ ቅቤው ምኑ እየጠፋ እየጠፋ ወደ አርቲፊሻልነት እየተለወጠ አንድ ዶሮ አንድ እንቁላል አንድ በሬ በአንድ መርፌ ተወቅቶ በአንድ ቀን የሚደርስበት ዘመን ላይ ደረስን እያ ይሄ ምድል ነው ከዚህስ በኋላ ያሉት ምን ያህል ይበላሉ አሁን ቻይና ስምንት አንድ ነጥብ ምናምን ቢሊየን በመሆኗ ኢኮኖሚዋ ሲፈረጥም ስጋ መብላት ጀመረች ለዚህ ነው የከብት ዋጋ የስጋ ዋጋ በአለም ላይ የናሮ ቻይና ስጋ ስለ ያኔ ኢኮኖሚካሊ ቻይና መካከለኛው ላይ ታችም ስለነበረች ቢያዩትም ሊበሉት አይችሉ ስጋ አሁን ግን ኢኮኖሚያቸው የፈረጠመ ነው እንግዲህ ሁለት ልል አያላን የምንለው ትከሻ ለትከሻ አሁን ሞስኮና ኒውዮርክን ነበር አሁን ግን ቤጂንግና ኒውዮርክ ዋሽንግተን ሆኗል እነህ ሁለት ሀገራት ገንዘብ አላቸው ቻይኖች ስጋ ይበላሉ አንድ ቢሊዮን ህዝብ ስጋ ከበላ ይኬት ነው እንጋውን የምታገኘው እና የስጋ ዋጋ ወልድ ዋይድ በጣም የተወደደው ቻይና ምግብ መብላ ማን ነው ስጋ እየበላ መምጣት ጀመረ ይሄ የባህር ተዋጽዎችን ትቶ ወይም ጎን ስጋም እየበሉ ነው ለዚህ ነው የተወደደው ወደፊትስ እንድም ይበላል ማንም ይበላል በርካታ ህዝብ ያላቸው ቁጥር ያላቸው እና እኛ ምንድን ነው መጨረሻችን ስንል እንዳልከው ባይዘው ያሁን እኮ እንደ ቀልድ እናነሰዋለ እንጂ ኮንዲሚኒየም ወደ ባህር ውስጥ ይሰራ ይህንንም እኮ የሚኖረው ደግሞ ያለው ነው የሌለ እኮ ከባህር በላይ መሬት ላይ ያለ ፀሀይ ሲወርድበት ይኖራል እዛም እኮ በረንዳ ሊያድሮ የሚችሉ ሰዎች ልኮ ሊኖሩ ይችላሉ እንደገና እንደገና ክፍፍሉ ፍታዊ አይሆንም አሁንም ፍታዊ ክፍፍል ልኩ ሲጠፋ ነው እታችም ወርዶ ባህር ውስጥ ውጪ እንዲያድር ማድረግ ከባድ ነው ሲ መሬት ላይ ይሰሩን አሁን ያላቸው ሰዎች እንደተባለው መሬት ላይ ማንነው ውሀ ውሃ ውስጥ ሊሆን ይችላል መኖሪያቸውን የሚያደርጉት መሬትን ለስራ ብቻ ይጠቀሙባታል ጭስ ያጨሳሉ እዚህ ላይ እዚህ ምድር ላይ ላለ ነው በጣም አስቸጋሪ አድርገዋት እነሱ የተሻለ አየር ለመተንፈስ አሶችን ምናምን እያዩ እየተዝናኑ ወደዛ ሊሄዱ ይችላሉ ና ምድር ወደፊት እንግዲህ ሁኔታውንም ስታየው በጣም አስቸጋሪ እየሆነ አሁን እኮ ከተማ በተጨናነቀ ቦታ ላይ ሰዎች ይሰራሉ እንጂ ለመኖር እየመረጡት አይደለም ቦሌ የሚኖሩት ወይ ደግሞ ከተማ አካባቢ የሚኖር ሰው ያለው ነው ይባል ነበረ አሁን ላይ ግን ያለው ሰው ያንን የተጨናነቀ አካባቢ ለስራው ብቻ ነው የሚጠቀምበት ለመኖር የወፍ ጫጫታ ያለበት ተራራና ጋራ ሸንተረር የሚታይበት በቃ ህንፃ ውስጥ ይውልና ምሽቱንና ዳሩን ግን ከህንፃ ሸሽቶ ተፈጥሮ ነው መቅረብ የሚፈልገው ብዙ እና ይሰራበታል እንጂ አያድርበትም አሁን እኮ ተቀያየረ በፊት ከከተማ ዳር ነው ቤቱ እንዲ የሚባል ሰው አሁን የጥሩ ኑሮ ምልክት ወጣ ብሎ መኖር እየሆነ ነው ና ምናልባት ባህር ውስጥም ከተገነባ ቤት ያለ መኖሪያ ያደርጉታል ለስራ ሁሉ ነገራቸውን አድርገው እግራቸው ምናም ተጣጥበው ጸዳርተው ደግሞ ወደ ንጹህ ወደ ሆነ ወደዛ ሊሄዱ ይችላሉ ወደ ተኔ ይመስለኛል እንደርስበታለን ደግሞ ምን ጥያቄ የለም ትደርሳለን በደንብ እንደርሳለን መሲ ከዚህ ከኑሮ ጋር በተያዘ ግን ወደፊት የሚነሳው ነገር መሲ አሁን አካባቢያችንን እናጽዳ ነው አይደለ ለመኖሪያ ምቹ ያልሆኑ ባህሮች እየተፈጠሩ ነው ማስታወቂያ ይሰራ ሊገት ያኔ ጦርነቱ ከማጋ ይሆናል መሰለን ነዳጭ ነው ከሚሄዱ መርከቦች መርከበኞች ሽንቁር አለ አብስሰዋል አሳ አደለም ያን የሚሞተው ሰው ነው ወደታች ስለዚህ እንደገና ጋልባናይዝድ በሆነ ብረት እንደገና መርከቦች ቂጣቸው ሁሉ መሰራት አለበት ምንም ሽንቁር ወደ ታች መብሰስ የለበትም አሁን አሳ ነው እየሞተ ያለው ገብተዋል አሁን የኢንተርኔት ኬብሎች በባህር ውስጥ ያልፋሉ አሁን የተለያዩ ነገሮች በባህር ውስጥ እየተቀበሩ ይመጣሉ ያን ጊዜ አሁን ቧንቧ ተሰበረ የምትለው ለቦይ ለመንገድ ስትቆፍር እኮ ቧንቧ ተሰብራለ ያን ጊዜ ኬብል ትጥላለ ዛ ባህር ውስጥ የገባ ነገር እቻ ደስ የሚሉ ጊዜዎች በባድ ኪህ መተን ነው ወደዚህ የመጣ ነው በጣም ይገርማለ ይሄ የሰው ልጅ እድሜ አማካኝ እድሜ መቶ ይሆናል በሚለው ተነ ተነስ ጠዋት አንተ አልክ ብዬ ልክን ግን ይሄ ያወራነው ነገር መሴ መሬት ላይ የሚወርድ ነው እኛም በህይወት እያለን የምንመለከተው ነገር ነው አብዛኛዎቹ ምድምሮች አሁን እዚህ የተወያየንባቸው እንዳለ ከጥናትና እየተሰሩ ካሉ ነገሮች ተነስተን ያወራ ናቸው ብዙዎቹ ቅድም መሲም ደግሞ በህይወት ተሞክሮ የተመለከትከውን ባቡሩን ነግረህናል ባቡሩ ተችሏል ሬስቶራንት ተከፍቷል ታዲያ መኖሪያ ምን ይከብዳል ምን ይከብዳል ሬስቶራንት ውስጥ የሚያስተናግዱ የሚሰሩ ሰዎች ህይወታቸው እዛ የሆኑ ሰዎች አሉ እቺን ደግሞ ሲሊንደሯን ኋላ ጀርባ ላይ ይዛት የምትሄደው ኢንኪዛ አየር ቢጎልህ ብሉልልልል አድርገህ አፍንጫ ላይ ብቻ ሰክተህ ወደ ላይ የምትወጣበት ሁሉ በር ላይ እንደ ጋዜጣ እንደ መጽሄት በር ላይ የሚሰጡ ነገሮች ሊሆኑ ይችላሉ እንዲሁ ግን ሳስበው ይህንን አለም እኔ ምገነባው ሁሉ መስለኛል መጽ ታዲያ ሰው ወደዚህ ሁሉ ነገር ውስጥ እንዲገባ አድርጎት ወደ ግጭትና ወደ በደል እንዴት ይገባል ከተባለ የጥቅም ፍላጎት ነው ብዙ ጊዜ ግጭት የሚፈጥረው እኔ ልጠቀም ይገባኛል የሚሉ ነገሮች በደል ያመጣሉ ወይም አንዱ ሌላኛውን እንዲበደል ያድርገዋል በሚዋደዱ ሰዎች በጓደኛ ማቾች በትዳር መካከል በደል ይኖራል ብዙ ጊዜ አንዱ ሌላኛው አውቆም ይሁን ሳያቀው ሊበድሉ ይችላል ታዲያ ያንን በደል በርቅ የመዝጋት ችሎታ ደግሞ ትልቅ ሰው ያስብላል አንዳንድ ሰዎች ደግሞ በድለውም ይቅርታም ማለት የሚከብዳቸው ሰዎች አሉ አልበስበሰው ያልፋሉ ወይም ደግሞ ጉዳዩን አጋፍጠው ጨርሰው እኔ ኩል አንተ አስቤ እንዲ እንዲህ ነው ብለው ደግሞ አመቻችቶ ያልፋሉ አሁን ከበደለው ደግሞ ድጋም ያበዳደሉ ደግሞ የበለጠም እንዲያበዛና እንዲያሰፋው ያደርገዋል ማለት ነው ከመሞቱ አሟሟቱ ሚሉት ነው አሟሟቱ ልክ ነው እና በተቋማት በሰዎች ተቋማት ውስጥ ሲሰሩ አንዱ ሌላኛውን በእንዲህ አይነት መንገድ የተበደሉ ሰዎች አሉ ብዙ የሚናገሩት ነገር እንዲደረሰብኝ ወዳጅ በምለው አብሮኝ በሚሰራ እንዲያታድርግ እያለ ነግሮኝ ለካሱ እነዚህን ነገሮች ሁሉ ለበላይ ሪፖርት ያድርግ ነበረ ለሚኒስትሩ ይነግረው ነበር ለስራ አስኪያጁ ብለው እንደዚህ የሚያነሱ በርካታ ሰዎች አሉ ይሄ በስራ በህይወትም ሲሆን እንደዛው ማለት ነው የዛሬ ታሪካችን በቀጥታ በቤተሰባዊ ህይወት ሆኖ ከእንጀራ እናትና አባት ጋር የተያዘ ታሪክን እናነሳለን ታሪኩ ግን መነሻውን ከመነሻው ጀምሮ ለማወቅ እንዲመቸን ዘርዘር ያለውን ታሪክ እንስማና መሴም ወደ መጨረሻ ውሳኔ ላይ እንደርሳለን ቅድም ታሪካችን ላይ መሴ መነሻችን ላይ እንዳነሳ ነው መርሳት ሁሉ ጊዜ አስፈላጊ ሊሆን ይችላል ነገር ግን አንዳንድ ጊዜ ደግሞ አለመርሳትና ይዞ በደልን መዞር ደግሞ መጥፎም ነገር ሊያስከትል ይችላል አሁን በውጭዎቹ አባባል ፎርጊቭ በትናት ፎርጌት ይላሉ ይቅር በለው ግን አትርሰው አትርሰው ከልብ ይቅር ካለ ይህንን ነገር ቫይረሰውም እንኳን እንዲህ አድርጎኝ ነበረ ብሎ ቫይረሰውም ያንን ግን እንደ ካርድ አይመዞም ማለት ነው የሆነ ባስፈለገው ሰዓት እንደ ካርድ መዞ አንተ ኮ እንዲህ አድርገኝ ነበር እንዲህ አድርገሽኝ ነበር ብሎ እንደ ካርድ አይመዞም ማለት ነው እንደ ካርድ መመዘዝ የለበትም ይቅር ከተባባሉ ማለት ነው እናም ይቅር ተባብለዋል ግን እንደ ካርድም ተመዟል ይህን ታሪክ እንግዲህ ለአድማጮች ቀጥታ እናቅርበው ና ከዛ ላይ እነሱ የወደዱትን ይውሰዱ ይማሩበት ብለን ታሪኩን እናቅርበ መሴ በጣም አንግባብህ አይ ሰቱን እንገለዋለን ይሄ ታሪክ እንግዲህ መሴ አብዛኛውን ጊዜ ልጅን ከእንጀራ እናት ወይም እንጀራ አባት ጋር የሚያሳድግ ቤተሰብ ውስጥ በየጊዜው የሚነሱ አለመግባባቶች ይኖራሉ በእርግጥ አንዳንድ እንጀራ እናት ወይም እንጀራ አባት ከወላጅ በላይ ልጅን በፍቅር ተቀብለው የሚያሳድጉ ቤተሰቦች አሉ ይሄ ቃሉ እንዲያውም የማይመቻቸው የሚደብራቸው ሰዎች አሉ በሞ ወይም በአንዳች ምክንያት የቤተሰቡ አባል ከሞተ በኋላ አዲስ ሚስት ወይም አዲስ ባል እዛ ቤት ውስጥ ከገባ በኋላ እንጀራ አባቴ ብለው ለመጥራት በጣም የሚከብዳቸው ሰዎች አሉ አባቴ ነው እንጂ እንጀራ አባቴ ማለት አልፈልግም ያው ቃሉ የሆንና ግን እንደዛ ለመጥራት ይገደዳሉ እንጂ ያንን መጥራት የማይፈልጉ ሰዎች አሉ ወይዘሮ ትግስት ተሾመ ትውልዷ በአዲስ አበባ ከተማ ስድስት ኪሎ አካባቢ ሲሆን ገና በልጅነቷ ግን በቤተሰቦቿ አማካኝነት ወደ ወሎ ደሴ እንድታቀና ይደረጋል ወደ ወሎ ደሴ ያቀናችው አያቷ ጋር ለመኖር ነበረ የአዲስ አበባ ተወላጅ የሆነችው ትግስት ወሎ ወይም ደሴ ከገባች በኋላ እዛ ትምህርቷን ጀምራ እስከ ሶስተኛ ክፍል ድረስ ብቻ ለመማር በክታለች አያቷ እርሷን ለማስተማር አቅም ስላልነበራቸው ትምህርቷን ከሶስተኛ ክፍል አቋርጣ ትዳር እንድትመሰርት ግፊት ይደረግባታል በዚህም እንግዲህ ትዳር ትመሰርትና የመጀመሪያ ልጇን ወልዳ ለምሳም ትበቃለች ነገር ግን ይሄ ትዳር ከባሏ ጋር ጥሩ ፍቅር ቢኖራቸውም የቤተሰብ ጣልቃ ገብነት ሁለቱን አብሮ እንዳይቀጥሉ ያደርጋቸዋል በሃይማኖት የተለያዩ በመሆናቸው እንዲለያዩ ቤተሰብ ግፊት ያደርጋል ይህም እንግዲህ ወሎ አካባቢ የተለመደ ቢሆንም የባሏ ቤተሰቦች ግን ልዩነቱን ለማስታመም ወይም እንዲሆነው እንዲቀጥል ባለመፈለጋቸው የተነሳም በተደጋጋሚም ጣልቃ ሲገቡ በሁለቱ መካከል ፍቺ ይፈጸማል የሁለት ዓመት ልጇን ታቅፋም ወደ ትግስት በቀጥታ ወደ አዲስ አበባ ትመጣለች ወደ አዲስ አበባ እንደመጣች እንግዲህ ልጇን ለማሳደግ ደፋ ቀና ትላለች አሁን ለብቻዋናት አንድ የሁለት ዓመት ልጅ ቢኖራትም ነገር ግን ልጇን ለብቻዋ ማሳደግ እንግዲህ በጣም ይከብዳታል ነገር ግን አመታት መቆጠር ይጀምራሉ በዚህ ሂደት እንግዲህ የወጣትነት መልኳም ከዚህም ባለፈም ደግሞ ተራሩጣ ለማደግ ያላት ፍላጎትን የተመለከቱ የጋብቻ ጥያቄ ያቀርቡላታል ከሚቀርቧት ወንዶች መካከል የመጀመሪያ ልጇን እንደ ልጅ በፍቅር ለማሳደግ ቃል የገባላትን ወንድ ከዛ ውስጥ መርጣ ታገባለች ማለት ነው ይሄ ነገር ይሳካል እንግዲህ በአመታት ቆይታቸው አዲስ ትዳር ተመሰረተም አንዲት ሴት ልጅ ወልደው ሁለተኛ ደግሞ ልጅ ለመውለድ የአምስት ወር ነፍሰ ጡር እያለች ነበረ ይህ እንግዲህ ያልተጠበቀው ክስተት ያጋጠመው በዚህ አጋጣሚ ግን መሲም ትግስት የመጀመሪያ ልጇ አድጎ አሁን በአስራዎች ድሜ ክልል ላይ የሚገኝ ሆኗል ማለት ነው በዚህ በአዲሱ ትዳር ላይ የገባችው ትዳር ላይ አንዲት ሴት ልጅ ቀድማ ወልዳለች ከዛ በኋላ የአምስት ወር ደግሞ ሁለተኛ ልጅ እየመጣ ነው ከመጀመሪያ በኋላ የወለደች ወንድ ልጅ ተምሮ አድጎም በሴቶች የውበት ስራ ሙያ ተምሮ በተማረበት ሙያ እየሰራም ራሱን ለመቻል እና እናቱን ለመርዳት እንግዲህ እየሞከረ ወይም እየጣረ ያለ ታዳጊ ሆኗል ታዲያም በዚህ ወቅት ላይ ያልታሰበው አጋጣሚ ይፈጠራል ማለት ነው ይህ አጋጣሚ የተፈጠረው በጥንዶቹ መካከል በአዲስ ትዳር በእርግጥ አሁን ተቆጥረዋል በአዲሱ ባል ወይም ትዳር አልፎ አልፎ ይፈጠራል ለዚህም ደግሞ ባል አምሽቶ እየመጣም አንድ ሁለት እያለ መምጣቱ እናትና ልጅን ደግሞ መስደቡ አልፎ መደባደቡ እየተጣሉ በተደጋጋሚ ለአመታት በሽምግልናም የፈቱት ጉዳይ ነው ይሄ ለአመታት የቆየው አለመግባባት ግን የከፋ ችግር ያስከተለው በ2014 ዓመት መጀመሪያ ላይ ነበርም በጉለሌ ክፍለ ከተማ ወረዳ ሁለት በሚገኘው ቤታቸው ምግብ ተበልቶ የተረፈው አጥንት አልተነሳም ደግሞ የጸብ መነሻ ሆነ ማለት ነው ምግብ ተበልቶ የተረፈው ተረፈው አጥንት አልተነሳም ይህንን እንግዲህ የተመለከተው ግለሰብ እንግዲህ ባል የመጀመሪያ ልጇን የመጀመሪያ ልጇን ወይም ከእሱ ያልተወለደውን ልጅ ቀጥታቤት ይናገራሉ ማለት ነው ይሄ ግን እናትን አላስደሰታቸውም የተበላው አጥንት ለምን አልተነሳም በማለት እሱም በቁጣ ይናገራል ብቻም ሳይሆን አስከትለው ደግሞ ሚስታቸውን ወይዘሮ ትግስትን መማታት ይጀምራሉ ይህንን የተመለከተው ልጅ ደግሞ በመሃል ለማገላገል ጣልቃ ይገባል ወትሮም በማካከላቸው እንግዲህ ለአመታት የዘለቀ አለመግባባት ጥላቻ ና ስድብ ዱላውን እንግዲህ ተፈለገ ነገር ያዞረዋል በዚህ ብቻ አላበቃም የዛን ሁለት ጸብ ወደ ሌላ ነገር አልፎ ሄደ ተካረረ ማለት ነው ያቃቢ እንግዲህ የክስ መዝገብ እንደሚያስረዳው ከሆነም ወይዘሮ ትግስት ባሏን እንዳይከላከል እንግዲህ አንቃ ትይዘዋለች ማለት ነው እሷ አንቃ በያዘችበት ከልጇ ጋር ደግሞ መደብደብ ይጀምራሉ ይሄ የሆነባቸው አባት እዛው ይወድቃሉ ማለት ነው ወድቀውም አልቀሩም በቀጥታ እንግዲህ አፋፍሰው ወደ ሆስፒታል ያደርሷቸዋል ወዳደቃቸው ህይወታቸው ያለፈው ነበር የመሰላቸው ነገር ግን ሆስፒታል ገብተው ለአራት ቀናት ለይቅርታ ለሀሁለት ቀናት የህክምና ክትትል ሲያደርጉ ቆይተው ህይወታቸው ያልፋል ማለት ነው በዚህ አጋጣሚ ህይወታቸው ያልፏል ይህንን ድርጊት በመፈጸም እንግዲህ ሁለቱ ግለሰቦች ያው የህክምና ክትትል ላይ እንዳሉም ፖሊስ ጆሮ ደርሶ ስለነበረም ሁለቱ ግለሰቦች በቁጥጥር ስር ይውላሉ በምርመራው ወቅት እንግዲህ ልጅ ድርጊቱን እንደፈጸመ ቢያምንም እናት ግን አልፈጸምኩም በማለት ክደው ይከራከራሉ አቃቢ ደግሞ ሁለቱም ወንጀሉን ፈጽመዋል ብሎ ክስ በመመስረት የፍርድ ቤት ውሳኔን በመጠባበቅ ላይ ያሉ እናት በድንገት ከዚህ ዓለም በሞት ይሰናበታሉ ማለት ነው ይሄ እንግዲህ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የሚችል ችሎት ውሳኔውን በልጅ ላይ አሳልፏል በዚህም መሰረት በሰባት አመት ጽኑ ስራት እንዲቀጣም ወስኖባቸዋል ለማንኛውም ይሄ ታሪክ ለሌሎች መማሪያ ይሆን ዘንድ ብለን አቅርበነዋል